ስሜ ብርቱካን ደገፉ እባላለሁ። አገሬ ዶዶላ ነው። የመጣሁት ከዶዶላ ነው። ካንዴም 3 ጊዜ ነው እዚህ ቦታ የመጣሁት። ህመሜ በጣም አሰቃቂ ለመናገር የሚያቀት። በዶዶላ ምድር ላይ ትልቅ ሆቴል ነበረኝ። የት ነበርሽ ተባለ። ታዋቂ ሆቴል ባለቤት ነበርኩኝ። እሰራለሁ እኔ አላቅም። ሮጣለሁ እኔ አላቅም። ነጋዴ ነኝ፣ ገንዘቡ የለም። የት እንደሚደርስም አላቅም። እንዲሁም እያልኩ ይሄ ሞተ። አይ ድሮም አልተጠቀምኩበትም፣ አልፈልግም ብዬ ቤቱን ዘጋሁት። ከዘጋሽ እንደገና ራስሽ ሽባ ትሆኛለሽ ተባለ። አጎንብሼ መሄድ ጀመርኩ። ሽንቴን አልቆጣጠርም። አቤት ተሳቅቄ መሞት የምደርስ። በቃ ቤቴ ቀረው፣ ከቸርችም ቀረው፣ ከጓደኞቼም ቀረው፣ ከለቅሶም ቀረው። በቃ ምን ልሁን? አሁን ሲብስብኝ ምን ትላላችሁ ልጆች ስል ምን ያደርግልሻል ብለ አናንቁብኛል። ይህንን ቻናል ያየሁት ያቺ ልጅ ስትመሰክር፣ ስሟንም ባላውቅ እሷ ስትመሰክር ነበረ ልመጣ የፈለግኩት። ልጆች ያንን ቤት እሺ ብሎ ሊቀበሉኝ አልቻሉም። እንዳናንቁብኛል፣ እኔ ግን አለቅሳለሁ። ጭራሹን ባሰብኝ፣ አይ በራሴ ስልጣን መሄድ አለብኝ ብዬ በተነሳሁበት ቀን እዚህ መጥቼ ገስታውስ ገባሁ። የጨውለት ነበረ። እኔ አቅም የለኝም፣ አንተ ግን እንዳታልፈኝ ያልኩት። እኔ አቅም የለኝም፣ ተንጠራርቼም አልደርስ፣ በሽተኛ ነኝ፣ እንዳታልፈኝ ስል ሁለት ጊዜ ነው ያገኘሁት። ክብር ለእግዚአብሔር ይሁን፣ ክብር ለክርስቶስ ኢየሱስ ይሁን። እኔንም ከሰው እኩል ያቆመኝ እግዚአብሔር ይባረክ። እኔን ከሰው ያስተካከለኝ እግዚአብሔር ይባረክ። ብርቱካን በእግሯ ቆማ ሄደች ቢባል በዛች ሀገር ትልቅ ትንሹ እንደሚያምን አምናለሁ። 33 ዓመት በሽተኛ ነኝ እኔ። 33 ዓመት ማለት የአንድ ሰው እድሜ ነው። እስከዚህ ዘመን በሽተኛ እስረኛ ነኝ። ጌታ ግን በዛሬ ሳምንት መጥቼ ተፈትቼ ሄድኩ ማለት 15። አዎ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ለጌታ ለኢየሱስ ክርስቶስ ክብር ይሁን። እልልታ ያለው ሰው ከዚህ በላይ እልልታ ያምጣ፣ ጭብጨባ ያምጣ። ኢየሱስ ክርስቶስ የተባረከ ይሁን። ለጌታ ተንበርክኬም በስጋዬ አይደለም የልብ ጉልበቴ ይንበርከክለት። የማመሰግነው እስራኤልን ቅዱስ ከልቤ እንጂ በስጋዬ አይደለም። አመሰግናለሁ። ጌታ ይባርካችሁ። እናትና አባት አለኝ እዚህ ቤት። እናትና አባቶቼ ደግሞ አይጥሉኝም። ልጅ ከእናትና ከአባቷ ስር ስለማትጠፋ እኔም ከጎናቸው ነኝ። አንድ ቃል እገባለሁ፣ አንደበት እሳት ነው። እግዚአብሔር ካለ ድኜ ከሰው እኩል ከቆምኩኝ፣ ብርቱካን ያቺ ነች ገበያ ወጣች አለች ባልኩ፣ ለቅሶ ቆመች ከተባልኩ፣ ለዚህ ቦታ 10,000 ብር የመጀመሪያ ሰጪ እኔ ነኝ። ለኢየሱስ ክርስቶስ ክብር፣ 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 ክብር። ተነሱ ቁሙ። እኚህ እናት ጎንበስ ብለው ለእግዚአብሔር ስግደት ክብር ከሰጡ እኛ ደግሞ ቆመን በእግዚአብሔር ፊት እናጨበጭባለን። እግዚአብሔር አምላክ ይባረክ። እልልታ ከዚህ በላይ ማማ እያለቀሱ ነው ለእግዚአብሔር ክብር እየሰጡ ያሉት። ይህ የእግዚአብሔር እጅ ነው። እግዚአብሔር አምላክ ስሙ ይባረክ። ዶክተር አይችለውም፣ ምን አይችለውም፣ ውሸት ነው። ዶክተር መድኃኒት የለውም። መድኃኒት ያለው በክርስቶስ እጅ ነው። ዋው ዋው ዋው! ተፈውሻለሁ። ሁሉም ይስማ፣ እንደኔ የታሰረ ሁሉ ይስማ። አዎ ስንት እስረኛ አለ በዛ ሀገር፣ እብድም አለ። አያምኑም እንጂ ጌታ ይርዳቸው፣ እንደኔ ተረድተው እንዲድኑ ጸልይላቸዋለሁ። ጌታ ይባርካችሁ። ትውልዳችሁ ይባረክ፣ አገልግሎታችሁ ይባረክ። ስፉ፣ አትታገዱ። እግዚአብሔር አምላክ የተባረከ ይሁን። የሚገርም ነው። እኚህ እናት ዶዶላ ላይ የት ነበርሽ የሚባል አገር የሚያውቀው ሆቴል ነበር። ብርቱካን ደገፉ እባላለሁ። የሳምሶን በየነ እናት ነኝ። አገር ያውቀዋል እሱ ነው። በገስታውስ ነው መጀመሪያ የመጡት እኚህ እናት። የሚገርመው ነገር ብዙ ጊዜ እንደምታውቁት ንብረትና ሀብት ያላቸውን ሰዎች ለማዋረድ ሰዎች የሚያስደግሙት ድግምት አለ። እንደው እሳቸው ተናግረውታል። ከሰው ውጪ የሚያደርግ ነው። በዚህ ላይ ቆመው መራመድ እንዳይችሉ፣ ሽንት ቤት ሽንት መሽናት እንዳይችሉ ኦልሞስት
ገንዘባቸውን ወደ ታች የሚያሽቆለቆል ትልቅ ድግምት ነው። ዘ ሞመንት እዚህ መጡ ዶዶላ ከተማ ላይ የታወቁትኝ እናት ዛሬ ለእግዚአብሔር ክብር ይኸው ተፈውሰው ያሉት ችግር አሁን የለባቸው። አሜን። እግዚአብሔር ድግምቱን አፈረሰ። አልገማም። ጥንቆላውን አፈረሰ። አሜን። አስማቱን አፈረሰ። አሜን። ዛሬም በሰው ላይ የሚደረግ ሰውን የሚያዋርድ ድግምት በጌታ በኢየሱስ ስም ይፈርሳል። አሜን። ዛሬ የቤተሰብ በረከት ቀን ነው። ዛሬ ከቤታችሁ ላይ ይፈርሳል ነው ያልኩት። አሜን። አሜን የሚል ሰው ጮክ ብሎ አሜን ይበል። አሜን። እንደሰማሁት ከሆነ ጫማ እንኳን ማሰር አይችሉም። እንኳን አይደለም ነገር ለማለት ተመልከቱ። አልጋ ላይ ወጥቼ መተኛት አልችልም። አንድ ጎኔ ነው 33 አመት ባንዲት ጎኔ ነው የተኛሁት። ባንድ ጎኔ እኚህ እናት የሚሉትን የሚያውቁ እናት ናቸው። ዛሬ ግን ኢየሱስ ታሪክ ቀየረ። አሜን። እስኪ ማማ እንደው አንድ ነገር ጠይቆታለሁ። እስቲ ጎንበስ ቀና በሉ እስቲ። አረ በደንብ ይሄው። ሄይ ለጌታ ለኢየሱስ ይው እሰይ። ጠላት ይቃጠል። ይው እየሮጡ ማማ ለጌታ ለኢየሱስ ክርስቶስ ክብር። ይሄ ምስክርነት ነው እንዳይቋረጥ። ይው ህዝብ የዶዶላ ህዝብ ይው እንደዚህ ነው የሚሄደው። አረ ተመልከቱ፣ እኚህ እናት እኮ የእግዚአብሔር ልጅ የኢየሱስ ክርስቶስን ክብር እየተናገሩ እንደዚህ ያንቀጠቀጡታል። እቃ ይዞ ይጥላል። ልጄ ሰውነቱ ይንቀጠቀጣል፣ ይንቀጠቀጣል። ይሄ አይሰማም፣ ይሄ አይሰማም። ቆዳዬ ይሄ አይደለም፣ ቆዳዬ ተቀይሯል። ፓ የኔ አይደለም። የአንድ ሳምንት ታምራት ነው። ህዝብ ይስማ። የኔ ጉድ ግሎሪ ግሎሪ፣ ክብር አምጡ ባካችሁ፣ ለጌታ ለኢየሱስ ክብር። ይቺ እብድን እብዷ መጣቻቻት ያቻቱ እብድ እኮ ነች። ለግራ ገብቶኝ ነው። ለዶዶላ ህዝብ የማስተላልፈው መልእክት አለኝ። የዶዶላ ህዝብ እኚህ እናት የት ነበርሽን የማያቅ ሰው እንደሌለ ባፋቸው ሲናገሩ ሰምታቸዋል። እኚህ ሰው ዛሬ ታሪካቸው በጌታችን በመድኃኒታችን በኢየሱስ ክርስቶስ ተቀይሮ ተፈውሰው ድግምቱ ፈርሶ ይኸው ምስክርነታቸውን ሲመሰክሩ እያያችሁ ነው። እግዚአብሔር ይባርካችሁ። ዶዶላ በኢየሱስ ስም ከዚህ በኋላ እንዲህ አትቀጥልም። ሆቴላቸው ይጀመራል። ገንዘባቸው ይበረክታል። ጤናቸው ተመልሷል። እልል በሉ የአገሪቱ ከተማ ህዝቦች፣ ለጌታ ለኢየሱስ ክርስቶስ ክብር ይሆን። ከዚህ ተባርኬ ሲሄድ ሃሌሉያ፣ ከዚህ ተባርኬ በቃ ወደ ቤቴ ሄዳለሁ። አገሩም ትንሽ ጥሩ አይደለም ብዬ ሄድኩኝ። መኪና ላይ ስወጣ ጣር ያዘኝ እና ኮፈሌ ስደርስ እንደውም ተኛው መሬት ላይ። ወደ ላይ ነው ወደ ታች ነው ወደ ላይ ነው? አምላኬ ሆይ የሰራዊት ንጉስ፣ እቤቴ ሳልደርስ ምንም አሉን። ሞቴም ከሆነ እቤቴ በዚህ በሰዎች መካከል አታዋርደኝ ችግሬን ስለማውቀው ብዬ ሳለቅስ እቤቴ ገባው። ቦርሳዬን ወርውሬ ሽንት ቤት ሄድኩ። ምን ክብደቱ የልጅ ያህል ይሆናል። ከሆዴ ወጣ መለስ ብዬ ማላልኩም ቾኩዬ ለመተኛት ብቻ እትዩ ከአልጋ ሰበረች እያሉ ሲስቁብኝ ገብቼ ወደኩ። እህል አላልኩ አላልኩ። ነጋ ጠዋት አፌ ቅጠል ቅጠል ይላል። ሰውነቴ ቀነሰ። ሆዴ የለም። ሆዴ እኮ ይሄን ያክል ነበር። የለም ወጣ። አሁን ወጣ ወጣ። ያኔ ሽንት ቤት ሲሰራ ለጌታ አለ ኢየሱስ ክርስቶስ ክብር። እናቴ ከፈውሼ ቀጥ ብዬ እብጠቴ ሁሉ ጎሎ አብቶ የነበረ ገላ ጎሎ ከሰው እግሬንም አጣምሬ መቀመች እያለው እንደ ሴትም እንዲህ ቁጭ ማለት ችያለ። ይኸው ኢየሱስ ይባረክ። ለጌታ ለኢየሱስ ክርስቶስ ክብር ይሆን። ዛሬ እናታችን የት ነበርሽ? በእውነት ተመልከቷቸው። የብዙዎቻችን እናት ይሆናሉ። በደንብ እናት ያለው ይገባዋል እሳቸው የሚሉትን። በዚህ ደግሞ አዋቂዎች፣ አባቶች፣ እናቶች እንዳላቸው አውቃለሁ። እስኪ ተነሱና ለእግዚአብሔር ክብር አንድ ጊዜ በልልታ በጭብጨባ እግዚአብሔርን የሚያከብር ትልቅ ምስክርነት ነው። የናዝሬቱ ኢየሱስ ክርስቶስ ዛሬም በሥራ ላይ ነው። ለጌታ ለኢየሱስ ክርስቶስ ክብር አምጡ ባካችሁ። አይበቃም ይሄ፣ ከዚህ በላይ ክብር ይገባዋል የምትሉ ሰዎች ኢየሱስ ክርስቶስ ይባረክ። ማማ እንደው ለዶዶላ ሕዝብ ኢየሱስ ጌታ እንደሆነ ተናገር ውስጥ አሁን አዳኝነቱን አይተዋል እርሶ። አመሰግናለሁ። አዎ የዶዶላ ሕዝብ ብዙ በሽተኛ ናቸው። መጠጣት ነው፣ ጫት ነው፣
ታግዬም አቅቶኛል ያሳደኳቸውም ልጆች እንቢ ብለዋል። እግዚአብሔር ልቦና ይስጣቸውና እዚህ ቸርች መጥተው ይፈወሱ። እስረኛ የእንደኔ የታሰረ ማአት ህዝብ አለ። መናገር የማይል እንዴት ልሁን ያለ በቤት ውስጥ የሞተ ስንት አለ። እንደዙ ታሞ የሞተ ሳውቃለሁ። ከመኝታ ላይ መውረድ አቅቷት የሞተ ሴት አውቃለሁ። እና እግዚአብሔር ልቦና ይስጣቸው። ችግሩ ልቦና ነው። ልቦና ይክፈትላቸው፣ መንፈስ ቅዱስ ያነጋግራቸው፣ እንዲፈወሱ ጸልይላቸዋለሁ። ኢየሱስ ይባረክ። እኚህ እናት መልካም እናት ናቸው። አንድ ቃል አለ። እሺ። እግዚአብሔርን አመሰግናለሁ። ድርጅቱን ለአምልኮ ሰጥቻለሁ። ይመለክበታል። ሄይ ለእግዚአብሔር ቤት ሰጠዋሉ። አረ እኚህ እናት ከዚህ በኋላ የት እንደሚደርሱ ማሰብ ይቻላል። ግቢ ትልቅ ነው። ግቢ ሆቴል ቤርጎችን ሁሉ ወደ ሌላ ቀያይረለው። ግቢው ትልቅ ስለሆነ ቤት ትንሽ ያኛው ይጠባል ብዬ ጀመርኩ። ኮለን አቆምኩኝ። ሚያዚያ 11 ወደቅኩ። በቃ አልተሰራም፣ ተዘግቶ ቆሟል። ወደቅኩ፣ በሽተኛ ሆንኩኝ፣ ቀረ። ይህንን እንግዲህ ለእናንተ ለእናትና ለአባቴ ሰጥቻለሁ። ሆ የቤት ስራ ተሰጥቷል ማለት እኛም ለእግዚአብሔር ቤት ተቀብለነዋል። እስቲ እጆቻችሁን ዘርጉ። በእውነት በእኚህ እናት ምክንያት ዶዶላ ከተማ ላይ የተቀቡ የእግዚአብሔር ሰዎች ቤተ ክርስቲያን ቅርንጫፍ በእኚህ በማማ ቤት ፍቃድ ተከፍቷል ዛሬ። አሜን። ለጌታ ለኢየሱስ ክርስቶስ ክብር ይሁን። ዶዶላ ደግሞ እኔ እመጣለሁ። ኢየሱስ ክርስቶስ ይባረክ። እጆቻችሁን ዘርጉ። እኚህ እናት ትልቅ ለእግዚአብሔር ፍቅር እንዳላቸው እያየን ነው። እጆቻችሁን ዘርጉ። የእናንተ በረከት ለዘላለም ከፍ ያደርጋችኋል በከተማ ውስጥ። አሜን። ዘመናችሁ ሁሉ በሉ እስቲ የተባረከ ሆነ። አሜን። ከዚህ በኋላ በሽታ ለዘላለም አሜን የለም። አሜን። ተነቅሏል። አሜን። እግዚአብሔር አምላክ ለከተማው ሕዝብ በረከት አድርጎ ፈውስ አድርጎ አሁን አስረክቦታል። አሜን። በኢየሱስ ስም ጸልየናል። አሜን። ደስ እያሉ ማማየት ነበርሽ። እግዚአብሔር ይባርካችሁ። ኦ ጌታ ኢየሱስ ይባርካችሁ። ክብር ለሱ፣ ክብር ለኃያሉ ጌታ፣ ክብር ለቅዱሱ ጌታ። ስለኔ ብሎ ደም ላብ ላላበው የእሾክ አክሊል በጭንቅላቱ ለተጠቀለለው፣ ለተገረፈው፣ ለተወጋው ጎኑ ክብር ለሁን፣ ክብር ይሁንለት፣ ይሁንለት። ኢየሱስ ይባረክ። እግዚአብሔር የተመሰገነ ይሁን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።